ሰላም ጤና ይስጥልኝ ውድ ቻናላችን ተከታታዮች፣ ሰላም ብለናል። እንደምናችሁ? ሰላም ሰላም ብለናል። አዎ፣ እንደተለመደው ዛሬም በጣም ጠፍተን ነው የተገኘ ነው። ያቀረብኩላችሁ መረጃ እንደምታዩት ነው። በጉጉት ሲጠበቅ የነበረው የ3146 የጋራ መኖሪያ ቤቶች እና ሌሎችም የንግድ ቤቶች ጨረታ አዎ እንደምታዩት ነው። ማስገቢያው ጊዜ ተጠናቆ በዛሬው ዕለት ጨረታው ተከፍቷል። ይህንንም ጨረታ ውጤት በሚቀጥሉ ቀናቶች ውስጥ ሲለቀቁ እናቀርባለን። ነገር ግን ይህንን በማስመልከት የአዲስ አበባ ቤቶች ልማት ኤጀንሲ አስተዳደር ያቀረበው መረጃ ምን ይላል? የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ እና የቤቶች ልማት ኮርፖሬሽን ያስገነባቸውን ለጨረታ ያቀረባቸው 3146 የመኖሪያና 306 የንግድ ቤት በአጠቃላይ 3452 ቤቶች የጨረታ ሰነድ ማስገቢያ ጊዜው መጋቢት 2016 እስከ ቀኑ 10 ሰዓት እንደሆነ ተገልጿል። እንዲሁም በዚሁ ቀን ቀጥሎ ከጠዋቱ 3 ሰዓት መጋቢት 3 የጨረታ ሳጥኑ ይከፈታል ብሏል። ይህም ሲከናወን የቆየው ከጥር 27/2016 ዓ.ም ጀምሮ እንደሆነ ገልጾ በተያያዘው የጊዜ ሰሌዳ መሰረትም በንፋስ ስልክ ላፍቶ ክፍለ ከተማ ለጨረታ የቀረቡ 935 የመኖሪያና 15 የንግድ ቤቶች ላይ ተጫራቾች ያስገባቸው ሰነዶች በታዛቢዎች ፊት በዛሬው ዕለት መጋቢት 3/2016 ተከፍቷል ተብሏል። ስለዚህም ውጤቱን ደግሞ በሚቀጥሉት ቀናት ሲገለጽ እናቀርብላችኋለን። እስከዚያው ድረስ ተከታተሉን። ቻናላችን ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ በማለት እናጠናቀቃለን። ሰላም ነው።